ابن معاذ اهتز لموته عرش الرحمن. سعد ابن معاذ يتبالو صحابة لرسو موتي يا الله عرش تنكتك طلت بلو النبي صلى الله عليه وسلم. سعد ابن معاذ بس لمنا لا يقوية ادمي سدست عمت نج بسلاس عمت وسلم يبالل بسلاس سدست عمت وموتا نقر قن بزيج ادميو بطان تالك سرا يسرى جقنا صحابة نبر አሰቡት በእስልምና ላይ መቆየታችሁ ሳይሆን ዋናው በእስልምናችሁን አውቃችሁ በጽናት ሄዳችሁበትም የሚባለው ነገር ነው። አንዳንድ ሰው በእስልምና ላይ 60 አመት ይቆያል ሶላት አይሰግድ ምናምን ከዚያ በኋላ እድሜው በረካ ይለለ ይሆናል። ነገር ግን እነዚህ ሰሃቦች ከነብያችን ዘንድ እውቀትን ቀሰሙ፣ ተማሩ፣ ጂሃድ ተዋጉ፣ ምን አሉ ከዚያ በኋላ እድሜያቸው አለቀች። እና በእስልምና ላይ ስትኖሩ መቆየታ ተቃን እያደረጋችሁ ነው ወይ? በእስልምናችሁ እየተማራችሁ ከዛ ለቀጣይ ትውልድ ልክ እንደ ሰሃቦች ማስተማር ማስተላለፍ እሺ። አይሰማም ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار جهنم يصلونها وبئس القرار وجعلوا لله أندادا ليضلوا عن سبيله قل تمتعوا. عليكم السلام. በህልማችን ግንኙነት ብናደርግ ሻወር መውሰድ አለብን ወይ? በህልምህ ግንኙነት ካደረግ ፈሳሽ ወጥቶህ ከሆነ አዎ ሻወር መውሰድ አለብህ። ፈሳሽ ካልወጣ ግን ግዴታ አይደለም ሻወር መውሰድ። እሺ፣ የኔ ጥያቄ ሴት ልጅ ባሏን ፈትቼሃለሁ ካለች ኒካው ይወርዳል ወይ? አይወርድም። ምክንያቱም መፍታት በወንድ እጅ ነው፣ በሴት እጅ አይደለም። እሺ፣ እኔ በባህር ስመጣ ማለት ነው ከየመን ወደ ሳውዲ፣ ከዛ በሰላም ሳውዲ ከገባሁት ይሄን ያህል ብር ወይም ወደ መስጂድ ወደ ኢትዮጵያ እልካለሁ ወይም ለምስኪን ይሄን ያህል እልካለሁ ብዬ ለአላህ ቃል ገብቼ ነበር። ከዛ በሰላም ገባሁ፣ ግን እሱ ቆይቷል ማለት ነው። እሺ፣ ያን ብር ላዝም መላክ አለብኝ ወይስ እንዴት ነው? ቆይቷል እንዴ? ቢቆይም ይሄ የአላህ ቃል እንትን ነዝር ነው። ወማ አንፈል አላህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መነዘረ ቢሸይን ፈልዩፊ ብለዋል። አንድን ነገር አደርጋለሁ ብሎ ለአላህ ስለት የገባ ሰው ያን ስለቱን ይፈጽም ብለዋል። ስለዚህ ስለትሽን መፈጸም አለብሽ። እሺ፣ ከበደሽ እንደ ብሩን እንትን ማለት አሁን ቢቆይም ችግር የለውም። አንድ ሚሊዮን ዓመት ቢቆይም ራሱ ስለታቸውን መሙላት አለባቸው። እንደዚሁ ከማሳስ አንድ ጓደኛ አብረን እያለ አለን አንድቷ አንድ ወር ጦማለሁ እኔ በሰላም እዛ ከደረስኩ አለች። ያኔ 30 ቀን ማለት ነው። እሺ፣ አልጦመች እሱም ቆይቶ አብረን እያለን እዛ ማለት ነው። እሺ፣ ያቆይቶ ከተሳለች ያንን ስለታችሁን መፈጸም አለባችሁ። ዋአለይኩም ሰላም ወረሕመቱላህ። ይቅርታ አስከብቅልቸው ህጅ ነው። እዚ ጓደኛ ያለች ትንሽ መወያየት ትፈልጋለች። ያ ነው አወያክ እሺ ሰላም ብያለሁ። ሰላም ነው? ሰላም፣ እንዴት ነሽ? ደህና ነው? እግዚአብሔር ይመስገን። እንዴት ነው? አልሐምዱሊላህ። አለ ጥያቄ፣ የሆነ ጥያቄ ጠይቅ። እሺ፣ ያው ለማወቅ እሺ፣ ይቻላል። ያው ብዙ ጊዜ እንትን እንደ ስናወራ ምናምን ክርስትና ወይ
እስልምና ነው ቀድሞ የመጣው ይባላል። ስለዚህ ይህንን እኔ እንደማውቀው ክርስትና ነው፣ ግን ያው ብዙ ጊዜ ደግሞ እስልምና ደግሞ እስልምና ይባላል። ስለዚህ እስኪ ይህንን እንድትነግረኝ ከአንተ ልስማ ብዬ ነው። መርሃባ። በመጀመሪያ ልናውቅ የሚገባው ነገር ነቢያቶች ሁሉ ሙስሊሞች ነበሩ። ስለ አብርሃም፣ ስለ ኢስሐቅ፣ ስለ ያዕቆብ፣ ስለ ዮሴፍ፣ ስለ ሙሴ፣ ስለ ዒሳ ወይም ስለ ኢየሱስ፣ ስለ እነዚህ ሁሉ ቁርአን ላይ ተቀምጧል። ሙስሊሞች ነበሩ እነዚህ ሰዎች። አምላካችን አላህ ስለ አብርሃም ሲናገር ምን አለ? ማ ካነ ኢብራሂሙ የሁድያን ወላ ነስራንያን ወላኪን ካነ ሐኒፈን ሙስሊማ ይላል። አብርሃም አይሁዲ ወይንም ክርስቲያን አልነበረም፣ ነገር ግን ለአላህ ትዕዛዝ ቀጥ ያለ ሙስሊም ሰው ነበር ይላል። ስለ ኖህ ደግሞ ከነ አብርሃም በፊት የነበረ ነው አይደለ? ስለ እርሱ ሲናገር ምን አለ አላህ? ወኡሚርቱ አን አኩነ ሚነል ሙስሊሚን። ኖህም ለህዝቦች እንዲህ አላቸው፣ እኔ ከሙስሊሞች እንደሆን ታዘዣለሁ አለ። ስለዚህ አምላኩ አላህ ሲልከው ነቢይ አድርጎ ሙስሊም አድርጎ ነው የላከው። አብርሃምንም እንደዚያው፣ ያዕቆብም ሙስሊም ነበር። አምላካችን አላህ ምን አለ? ወመን የርገቡ ዐን ሚለት ኢብራሂም ኢላ መን ሰፊሃ ነፍሰህ ولقد اصطفيناه في الدنيا وانه في الاخره لمن الصالحين اذ قال له ربه اسلم قال اسلمت لرب العالمين ابراهامن جيتاو الله اسلمنا هون وين لاني تزاز اجسد مسلم هون بالو غزي قال اسلمت لرب العالمين انه لعلمات جيتا اجسد تشالو مسلم هون يالو هون يالا ابراهام معناتنا يكرتا يكرتا نا يسمعشني نو ከዚያ ምን አለ? ወወሳ ቢሃ ኢብራሂሙ በኒሂ ወያዕቁብ። አብርሃም ለልጆቹ አደራ እስልምናን ብሎ ተናዘዛቸው ይላል። ወያዕቁቡ ያዕቁብም እንዲሁ። ያዕቁብ ደግሞ የእስሐቅ ልጅ ነው አይደለ? እሱም እንዲሁ ተናዘዛቸው ልጆቹን። ወያዕቁብ ያ በኒየ ልጆች ሆይ አላቸው ያዕቁብ፣ እነላህ አስጠፋ ለኩም ዲነ፣ አምላካችሁ አላህ አንድ ሃይማኖትን ብቻ ነው የመረጠላችሁ አላቸው። ፈላ ተሞቱነ ኢላ ወአንቱ ሙስሊሙን፣ እርሱ ምንድን ነው አደራ ሙስሊም ሆናችሁ እንጂ እንዳትሞቱ አላቸው ያዕቆብ ለልጆቹ። ግልጽ ነው አይደል? እና ይህ ነው የነቢያቶች ሁሉ ሃይማኖት የነበረው። እየሰማሽኝ ነው? እየሰማሁ ነው፣ ግን ትንሽ ያስ ሄሎ። መልካም መልካም። ስለ ዮሴፍ ደግሞ ተናገረ። ዮሴፍ ከያዕቆብ 11 ልጆች አንደኛው ነበር። እርሱ ስለ ዮሴፍ ምን አለ? ረቢ ቀድ አተይተኒ ምን ልሙልክ ወዓለምተኒ ምን ተዊል ልሓዲስ ፋጢረ ሰማዋት ወልአርድ አንተ ወልይ ፊ ዱንያ ወልአኺራ ተወፈኒ ሙስሊመን ወአልሕቅኒ ብሳሊሒን። ዮሴፍም ጌታውን አላህን እንዲህ ሲል ተማጸነ፣ ተወፈኒ ሙስሊመን፣ ጌታዬ ሆይ አደራ ሙስሊም አድርገህ ግደለኝ። ወአልሕቅኒ ብሳሊሒን፣ ከዚያም ሁለተኛው ዓለም ላይ ከደጋጎች ከነቢያቶች ጋር አስጠጋኝ፣ ጀነት አድርገኝ እያለ ተማጸነ። ሙስሊም አድርገኝ፣ በሙስልምና ላይ ብቻ ግደለን እያለ ተማጸነ። እስልምናን ነበር ሲሰብክ የነበረው ለህዝቦቹ፣ እሱ ሙስሊም ነበር ማለት ነው። ስለ ሙሴ ሲናገር እንዲህ አለ። ወቃለ ሙሳ ሊቀውሚሂ፣ ሙሴም ለህዝቦቹ እንዲህ አላቸው፣ ያ ቀውሚ፣ ህዝቦች ሆይ፣ ኢንኩንቱም አመንቱም ቢላሂ ፈዐለይሂ ተወከሉ ኢንኩንቱ ሙስሊሚን። ሙሴ ለህዝቦቹ እንዲህ አላቸው፣ ህዝቦች ሆይ፣ ሙስሊም ከሆናችሁና በአንድ አላህ የምታምኑ ከሆናችሁ በእርሱ ብቻ ላይ እንጂ በማንም ላይ እንዳትመኩ ብሎ መከራቸው ይላል። እና ሙስሊም እንዲሆኑ ነበር ያስተማራቸው ለህዝቦቹ ሙሴ። ሙስሊም ከሆናችሁ በአላህ የምታምኑ ከሆናችሁ በእርሱ ብቻ ተመኩ ይላቸው ነበር። ኢየሱስ ወደ ሰማይ አርጓል። ከይሁዲዎች ግድያ ሊያድነው ፈልጎ አምላካችን አላህ ወደ ሰማይ እንዲያርግ አድርጎታል። ከማድረጉ በፊት ግን ለሐዋርያቶቹ ያናገራቸው ነገር ነበር። ያ ነገር ተቀምጧል። ምን አላቸው ለሐዋርያቶቹ? ፈለማ አሐሰ ዒሳ ምንሁም ልኩፍረ ቃለ መን አንሳሪ ኢለላህ ቃለ ልሐዋርዩነ ናሕኑ አንሳሩ ላህ አመና ቢላህ ወሽሀድ ቢአና ሙስሊሙ። ማን ነው ከእኔ በኋላ ልክ እንደኔ የአላህን ሃይማኖት እስልምናን ቀጥ አድርጎ ለህዝብ የሚያስተላልፍ ብሎ ቃል ጠየቃቸው ሐዋርያቶቹን። ቃለ ልሐዋርዩን ናሕኑ አንሳሩ። ሐዋርያቶቹም እኛ የአላህን ዲን አንተ ስታስተምር የነበረውን እስልምናን ሃይማኖት ለህዝቦች ከአንተ በኋላ እናስተላልፋለን ልክ እንዳንተ እንሆናለን አሉት። ገብቷቸዋል አይደለ? ያንን ልክ እንደኔ ማን ነው የሚያስተላልፍ ሲላቸው እኛ አለን አሉ። ግልጽ ነው አይደለ? ቃለ ልሐዋርዩን ናሕኑ አንሳሩ ላህ። ከዚያ በኋላ ምን አሉ ሐዋርያቶቹ?
አመና ቢላሂ ወሻሃድ ቢአና ሙስሊሙን እነሆ አሉ ለኢየሱስ ለራሱ ማለት ነው። እነሆ በአላህ አምነናል እኛም ሙስሊሞች መሆናችንንም መስክር ብለው ተናገሩ ይላል። ሙስሊም እንዲሆኑ ያስተማራቸው እርሱ ነው፣ ሀዋርያቶችን ማለት ነው። ግልጽ ነው አይደለ? ከዚያም ነቢዩ ሙሐመድን ሰለላሁ አለይህ ወሰለምን ነቢዩ ሙሐመድን ሰለላሁ አለይህ ወሰለም የመጨረሻ ነቢይ አድርጎ ሲልካቸው አምላካችን አላህ እንዲህ ብሎ ነገራቸው፣ ሸረዐ ለኩም ሚነ ዲን ማ ወሳ ቢሂ ኑሐን ወለዚ አውሐይና ኢለይከ ወማ ወሰይና ቢሂ ኢብራሂም ወሙሳ ወዒሳ አን አቂሙ ዲን ወላ ተፈረቁ ፊህ። እነሆ እስልምናን ሃይማኖት ደነገገላችሁ አለ። ይህ እስልምና ሃይማኖት አንተ ብቻ ሳትሆን ስትከተል የነበረው አላቸው፣ ቁርአን ላይ ማለት ነው። ከአንተ በፊት እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ወይም ኢየሱስ ሲከተሉት የነበረ ሃይማኖት ነው ብሎ ነገራቸው ማለት ነው። ስለዚህ እስልምና በሙሐመድ የመጣ ወይንም በሙሐመድ የተጀመረ አይደለም። አጠቃላይ ሁሉም ነቢያቶች ሲከተሉትና ሲሰብኩት የነበረ ብቸኛ መለኮታዊ ሃይማኖት ነው ማለት ነው። አዳም ከጀነት በሚወርድ ጊዜ የሰው ልጆች ሁሉ አባት ከጀነት ያችን ቅጠል በልቶ በወረደ ጊዜ እንዲወርድ ባደረገው ጊዜ አምላካችን አላህ የሆነ ቃል ሰጥቶት ነበር አዳምን። ዳግም አንተም ያንተም ዙርያዎች ወደዚህ ወደ ገነት እንድትመለሱ ከፈለጋችሁ አንድ ቅኑ መንገድ እስልምናን የሚባል መንገድ እልክላችኋለሁ፣ ያን ከተከተላችሁ አንተም ልጆችህም ዳግም ወደዚህ የመመለስ እድል አላችሁ ብሎ ነግሮታል። ያንን የምልክላችሁን እስልምናን ሃይማኖት የካደ ከአንተም ከዙርያዎችህም ከሰይጣን ጋር ገሃነም አስገባዋለሁኝ ብሎ ነግሮታል። ቁልና ህቢጡ ሚንሃ ጀሚያ ፈኢማ የእትየነኩም ሚኒ ሁደን ፈመን ተቢዐ ሁዳየ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ወለዚነ ከፈሩ ወከዘቡ ቢአያቲና ኡላኢከ አስሓቡ ናር ሁም ፊሃ ኻሊዱን አለ ማለት ነው። ይህ ነው እስልምና። እስልምና ከሰው ልጆች አባት ከአዳም የጀመረ እስከ ነቢዩ ሙሐመድ የመጨረሻው ነቢይ ድረስ ነቢያቶች ሲላኩበት የነበረ ብቸኛ የአምላክ የአላህ መለኮታዊ ሃይማኖት ነበር ማለት ነው። ይህን ይመስላል። እሺ፣ አመሰግናለሁ።